ባዱላ ላይ ሹፍርና ጀመረልሽ ከገጠሩ ለአዲስ አበባ ተሳፋሪ እየመጣ የሆነ ከባድ ዳገት ላይ የኋላው ግራ ጎማ አይነቀልም? አረ እጅ አላመጣውም አልኩኝና በመስኮት እጅ ነው ወጣውና የተነቀለበት ባት ወደ ላይ ከፍ አረኩትና በሶስት እግር አዲስ አበባ ገቦልሻለሁ። እንዲህ ዘነዳ ወይኔ ቆይ መጣ እንዳይደብርሽ ትሎች አረ ያሳስብ ናቲ ሉአል እንዴት ነሽ? አለሁኝ። አንተ ግን ሰው ነህ እንዴ? ምን አደረኩ እንዴ? ሰው አይነፍቅህም እንዴ? አረ እኔ ላግኝሽ ሞክሬ ነበር፣ ደግሞ ስለደውልሽም ስልክሽ አይሰራም እኮ ለዛ ነው። እንዴ ስልክ የሚበላሽ ቤቴን አታውቀውም እንዴ? እሱንም አውቀዋለሁ፣ ያው ሁሌ ወንድምሽ ስለሚኖር። ስልክሽ ታዲያ ምን ሆኖ ነው ግን ተበላሽቶብኝ? ሁሌ እኮ ነው ማሰራው፣ ግን ይበላሻል። ታዲያ ኦሪጂናል ቀለም ላገዥም? የት ሄይ ሄይ ኖ ከሄይ አንቺ ዶማ ሄ ሞባይሎች እና ባክሽ ምንሽ? አዎ ሄ ሞባይል ሁሉም ቃጭ ኦሪጅናል ቃጭ አንኝ ከፈለግሽም ላፕቶፕ አለ ቲቪም አለ እንዳለ ኦሪጅናል ደግሞ ያንድ አመት ዋስትና ስላለ አሪፍ ነው። እሺ እና ዳይሬክተር ነው በጣም ብዙ ፊልሞችን ዳይሬክት ያደረኩት ማለት ነው። ከተማ ውስጥ ሲሜን ከጠራሽ ሁሉም ሳይቀር እና ሙሉ ኢንዱስትሪውን የአርቱን ያስኩት እኔ ነኝ። ግን ምንድነው ማላየው ሴቶቹ ላይም ሆኖ መተው አለ ለምሳሌ ፊልም ላይ በስለቱ ወጭዋላ አይወቁም። እኔ ምንነደድ ምንድነው ማድረግ ያለብሽ? መወጋት አባይ ብታመምስ ብሞትስ? ማን ነው ተወጋው? ገጸ ባህሪው ነው ተወጋው። አሁን እኔ እና አንቺ ገብተን የምንለማመደው ሲን አለ አይደለ? እሱን ሲን ስንለማመድ ገጸ ባህሪዎቹ ነው የሚያደርጉት እንጂ እኔ እና አንቺ አይደለንም። አይደል እንዳይመስልሽ፣ ይሄ ነው ትልቁ። እኔ እና አንቺ አይደለንም የምናደርገው። አሁን እጅሽ ነው ያስኩሽ እንደዚህ። አሁን እጅሽ መያዝሽ ማን ነው? አሁን እኔ ነኝ። ዝም ብለሽማ ካራክተር ሯት በያንቺም ደግሞ አይ ቲንክ እዚህ ሩም አላቸው መሰለኝ 400 ወር ምናምን ነው የሚሉት። ያው ብር ይዘሻል ካላሽም ችግር የለውም። ኢትስ ኦኬ እኔ ደንበኛ ነኝ ደንበኛ ነኝ ያልኩ ምንም ሳይኖር በባዶ ምንም ሳይኖር በባዶ ወዳጄ ካርተሪክስ ትደገም በተባለችው ቅዳሜ ምን እያረክ ነው? ጭራሽ ትደገምም ተብላለች። ምን ነው ፋይናንሻል ክራይሲስ አጋጠመ እንዴ? ቢበርደኝ እንኳን እጄን ኪሴ አልከትም። ምክንያቱም ምንም የሚያሞቅ ነገር የለማ። እፍኝ ለማትሞላዩ ትጨናነቃለህ እንዴ? ለምን ከሰው አትበደርም? ወይ አበዳሪ ወይ ተበዳሪ ይሞታል። ወይ አበዳሪ ወይ ተበዳሪ ይሞታል። እዛ እላይ ካለው ሱቅ 5000 ብር ተበደርኩ። እሱ ሰውዬ ሞተ? አልሞተም። እዛ ታች ካለው ሱቅ 3000 ብር ተበደርኩ። እሱ ሰውዬ ሞተ? አልሞተም። እዛ መሀል ካለው ሱቅ 3000 ብር ተበደርኩ። እሱ ሰውዬ ሞተ? አልሞተም። ከማን ነው ስማቸው? ከእትዬ ማኒ ፍራሽ 3000 ብር ተበደርኩ። እትዬ ማኒ ፍራሽ ሞቱ? አልሞቱም። ካርተሪክስ ወዳጄ ነህ ብዬ የችግር ጊዜ ደራሼ ነህ ብዬ ከአንተ 5000 ብር ተበደርኩ። ካርተሪክስ ወዳጄ ሞተ? አልሞተም። የሁሉ ሰው ከሚሞትማ አንተ ብትሞት ይሻላል። አንተ እንዴት ነው የሚነደው? በእናትህ አንተ ምንድን ነው እንደዚህ የምትተጣጠፈው? ሸለመጥ ማት ማነው አጋዘን? ካንተም ብሎ አጋዘን ከርካሮ ያንቱ። ወይኔ በእናትህ ወንድ ኮንክ ዳር ያዝ፣ እስቲ ወንድ ኮንክ ዳር ያዝ። እንዴ ዳር ያዝ፣ እንዴ ዳር ያዝ። አረ ዝም ብለን እኮ ነው የምንሰዳደበው። እዚህ እኮ አላወቀም እንዴ? እንደ ፈረንጅ ነው እንዴ? የተለመደ ነው ምንድነው? አዲስ ነገር የሚያደርገው? አረ ውሸቴን ነው ወንድሜ። ጋይስ አሁን የማወራው ነገር ትዳር ላላችሁ ሰዎች ወይም ደግሞ ትዳር ለምትይዙ ሰዎች ይህን መናገር እፈልጋለሁ። በጣም ቅር ያለኝ ነገር ስለሆነ የኢትዮጵያ ባህል ወዴት እየሄደ ነው? ባህላችን፣ የኢትዮጵያ ባህል፣ የድሮ ባህል፣ ደስ የሚለው ባህል የት እየሄደ ነው? እስቲ የድሮ አባወራ ሲገባ ቤት ውስጥ ሚስትየው ምግብ ሰርታ ምግቡን አቀራርባ የባሏን እግር አጥባ እንደዚያ እንዲህ የምታዘጋጀው። አሁን እኔን ተመልከቱ። ልክ ከስራ ቤት ስገባ ምግቡ ተሰራርቶ ምግብ በደንብ ቀርቦ እግሬን በሙቅ ውሃ ታጥቤ ማሳጅ ተደርጌ እንዴ በጊዜ መጣች። ምን ያረከ? ቲክቶክ እየሰራሁ ነው። አሁን አጥራደርስም እንዴ? እያጠብኩ ነው። ይሄ እያለቀ ወጡን እያረረ ነው ያማሰልከ። አረ ነው ጨርሻለኝ። ምንም አሁን ገና ነው ሽንኩርቱ ምንከታት ትሄጂ ነው ተመልሰሽ? አልሄድም። ቁጭ ነጣ ቁጭ አዘጋጅልሻለሁ። ይችል ጨርስ።
ምንድን ነው አንቺ እንደዚህ ልጁ የምታሳቅቁ? ምን ፋስ ይሻታል? ኖር ነገር ነው እንዴ? ይሄ እና ይሻታል ዲማታ ወይ? እንደዛ ከሆነማ ለብሳኔ ጭንቅ ብሎ ነበርኩ። ታሪክ ነው የሰራሁት ዛሬ። አንዲት ፌደራል ወደድኩና አየኋትና ተመቸችኝ። ቆንጆ ናት። አለማግራት ፊጩ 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 እያልኩ ሄድኩና ሀይ አልኳት። ስርዓት ያዛለች። እንደኔና ተመችተሽ ነው ስርዓትን ያዝ። እኔና ተመችተሽ ነው ምንድን ስርዓትን አታይ ምናምን ስ አፍቅሬ እኮ ነው ምናምን አልኳት። አንተ ወደዚያ ስትል እንዲ ያምሻል ወደድኩሽ አልኩ። አላቀባበለችም። ልተኩስብኝ ስትል ጣጣ አርጊያት ሮጬ መጣ። በቃ እየተ ሰላም እንዴ ጥላሁን መነዚ ነው እንዴ ጥላሁን ገሰሰ ምን እያለ ነው? ይህ ድረስ ጎልድ ዲገር ፕራንክ እናደርጋላችሁ እያላችሁ ለምትጨማለቁ ሰዎች ማለት ነው። ሲጀመር ፊት ከያሹ አግርፍ ነው የሚመስለው አባቱ። ሲቀጥል ደግሞ ተቀጥረ የምትሰራበትን የራይድ ቪት ይዘህ ሴት ልጅ ፕራንክ ማድረግ የትኛው አዲስ አበባ ሴት ነች በቪትስ የምትታለለው? በጥፊ የመታች ልጅ እንደውም በጣም ጥሩ ነች። እሺ እኔ ብሆን ግግር ነበር ማስቧጥጥ። ሻንጣ ራስ ኧረ እባክህ እዛው እመጣለሁ። በቃ ችግር ይወል መብረቀ ዝናብ በቃ ቆይ ቆይ ጃኬት ደርብ የመጣው እሺ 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 ጃኬት አድርጌ ልምጣ እንዴ? አሁን ይዘንባል ነበር እንዴ? ቆይ ኧረ በስመ አብ ማውሪቅ ልምጣ አረ ወይ አስንበው ወይ ፀሐይ አድርገው ነገሩ ፀሐይ ማድረግ አይችል ጃኬቴን ማለስ አሁን ለሚያዘንባው ነገር ይስም አልጠራውም። ጎሽ የኔ ተላላኪ ይሁን ወይ ያ እንዴ ሂሊፖፑን ደግሞ ማን ገዛለ? አሽብን ነበር የሰጠሽ ከዛ አንድ ብን ማን ያሳይልኝ? እሺ አንጅ በጀ ምን ይገዛል ስለው ኢልፎን ሰጠኝ እኮ በኔ መልስ። አንጅ በጀ እኮ ምን የማይገዛል ስም ብዬ ነው። አሀ እንዲያ ነው። አምጣ ኢልፎን። እሺ በቃ ለሳሚ ምሳውን ስጪው። ከቤት ከወጣ ንገሪኝ። ከቤት ከወጣ ንገሪኝ። በቃ ሰላም ዋሉ። ሚማዬ ደህና ዋሉ። ደህና ዋሉ። በቃ ሳሚዬ። ሳሚ። አቤት። ምንድን ነው? አቤት። ምንድን ነው? አንተና ሳሚ እንዴ? ሰዓት ደረሰ እኮ ምግብ አትበላ? በቃኝ በቃኝ። በላም። እኔም እኮ ስላልበላው አብረን እንድንበላ ብዬ ነው። ምን ታስባል? ስነሳ በላለሁ። በእውነት አለምዬ፣ ስነሳ በላለሁ። ያመጣለሁ ከፈለክ ገብርኤልን እንዶ ይሄ ቁልፍ የት ነው እያልኩ ጦሳፔ ፈጣሪ ሆነ ፍን ተቀብላ ተባክ። ይሄው ግማሽ መንገድ መጥቻለሁ። አንን ጎረምሳ ነው ነው ጉድ የኔውን የኔው ልጅ ነህ ሳሚ አንተ ነህ የኔውን የኔ ጦበቀ ሸለምን ማለበልሲ ቡና አንድ ላይ ቁም። አንተ በል መጀመሪያ ሸመር መጣ በትክክል ይበላ። እሺ በላ በላ ወደ እንደ ነው አንተ ደንቴ ፍሪ በላ በላ ምን ትችላለህ? ሸለምጥ መጣ አንተ ነው እስቲ በትክክል አንተ ለሽ ሸለምጥ ማጥ ሸለምጣጥ በል ሸለምጣም እዚህ በል ማሪ ማሲ ሸለምጣጥ የቱ ይሻላል? ሸለምጣጥ በላት ሸለምጣጥ በል ሸለምጣጥ ሸለምጣጥ በል አና ነገ አታት መልስ ያለ ሸለምጥ ማጥ ሸለምጥ ምጣ እማ። አቤት። ግን ይበር ላይ እየጠበቀችኝ ነው። መውጣት ይችላል ነው?
አይቻልም እኮ ማሚ። ምን ሰራው ሳይምንት አለ አሁንም አይቻልም። እሺ ሁሌ ቆይ፣ እኔ እናንተ መጨቃጨቅ አለብን? በቃ ሰላም ቀና እኮ ነው። ደግሞ ቆየሽ አንቺም ሳንኳኳ እኮ። ታዲያ ምን ላድርግ? ፌ ምን ላድርጋት በለኝ። እኔ እንድታምነኝ ነው የምፈልገው። እኔ እናንተ መጨቃጨቅ አለብን? እስቲ ጎረቤት ራሱ ምን ይላል? እሱ ማውነትሽን ነው ፌ። በቃ ፌርዬ ይቅርታ አድርጊልኝ። እኔ አንተ ላይ ሌላ ወንድ እንዴት በእንደዚህ አይነት ነገር ትጠረጥረኛለህ? ሲጀመር አውቃለሁ። በቃ አሁን ደግሞ ለእኔ ቦታ ሰተሽ በቃ ከዚህ በኋላ በቃ የማስተካክለው ነገር የመጣ ነው ከማብራት ኃይል። እናንተ ኬብል በግራውንድ ሬዲዮ በላይ እማዬ እጮኝዬ ከአረብ ሀገር መጣች። ሹክራን ማዘር። አይ አትሙት ያለ ነፍስ። ቆይ እኔ ምል ደላላ ነው የሚያመጣልህ? ሀቢብቲ ጉድ ፈላ። እቺ ማለት ታጠባ መሆን አለበት። ሀቢብቲ እናተ ተጫዋች ናቸው። ግን ቆይ የሁሉ ፍረት ከምን የመነጨ ነው? አንቺ ላላ ማዘር ሩዝ ነው ለእናንተ ማምጥቻለሁ። አንተ ነው የምትሸከማት ወይስ እሷ? እች እኮ በትራክተር አትነሳም። ካላስ ምን ማለት ነው ማዘር? እየተሳደቡ ነው? አይ የመረኩሽ። ማፊ ሙሽክል በስፖርት አጠፋለሁ። ይኸውልሽ የኔ እናት ልጄን ሳደፈጥጪው ቶሎ ውጪ። አረ እማዬ ይህችን እንኳን በሰላም አሰናብቻ። ላላ ሀቢብቲ እንደውም እወጣለሁ። የሔዋን ያከልቢ ስድ አሮጊት ሲያስጠል። ወይኔ አይ በቤተሰደብ። አዎ አሁንማ ተኛውላችሁ። እሱን የቀራችሁ አንተ ነይ፣ እችን ቀምሰሽ እጂ ነይ። ሽንታችን ሲመጣ ሽንት ቤት የምንሄድ ከሆነ አራችን ሲመጣ ለምንድን ነው አር ቤት የማንሄደው? ጀመረው ደግሞ ይሄ አባቴ። አንቺ እኮ ታስቢያለሽ እኮ ዝም ብለህ ትትላላ። ጭንቅላት የለሽም እንጂ እኔሳ ማን እኔስ ዋዲ። አንቺማ ጭንቅላት አለሽ አባቴ። እሱ ነው ብለው አየሽ። አታስቢም እንጂ አዲስ ቪዲዮ ዩቲዩብ ላይ ለቀንላችኋል። ሊንኩ ባዮ ላይ አለ። ሰብስክራይብ አስባችሁታል? ግን በኖርማል ፍርፍርና በጥብስ ፍርፍር መካከል ያለውን ልዩነት አሁን ለምሳሌ አንድ ምግብ ቤት ትገቡና ማለት ነው ኖርማል ፍርፍር ስታዙ 40 ብር 50 ብር ምናምን ይሏችኋል። ልክ ጥብስ ፍርፍር ደግሞ ስታዙ ማለት ነው እራሱ ፍርፍር ላይ አምስት ፍሬ ወይም አራት ፍሬ ስጋ ጣል ይደረግበትና 100 ብር ምናምን ይገባል። የምር ግን ምን አስባችሁ ነው በፍሬ ነው 10-10 ብር የምታስከፍሉ? ይሄ ሆስፒታል በቃ ፔሸንት ጠፉ አይደለ ዶክተር? ጠፋም ታደርገዋለህ። ሰባ ቁጥር ያለው ፔሸንት እንዴት ሆነ ግን? የሰባ ቁጥር ማሳይነት ይቀር። ምን ሆኑ? የተሳሳተ መርፌ ወግቼው ነው እንደሞተው። እቺ ስምንት ቁጥር ላይ ያለችዋ ሴትዮ ምን ነው? እቺ ጉሮሯን ታማ ሆዷን ይቀድል ከሴትዮ ይመች። ኦ ጉሮሯን ነው እንዴት አመመችው? እናንተ ለምንድን ነው በደንብ አድርጋችሁ ማጽፉት? መጽሐፍማ ተጽፎ ነበር። አንተ ማንበባችን እንዴ ዶክተር? ደግሞ እኔ እኮ ማንበብ እንደማልችል ታውቂ አይደል? እኔ ዶክተር ይሉት እኔ እስከ ሶስት እኮ ነው የተማርኩት። ሰባ ቁጥር ላይ ያለውስ ፔሽንት ሞቷል? ማን ነበረ እሱ ፔሽንት? እንዴ ያለቃችን ልጅ እኮ ነው አችን የሆስፒታሉ ባለቤት ልጅ እኮ እንዴት ይሞታል? ሰባ ቁጥር ነው አንቺ። ሰባ ቁጥር ነው እንዴ? ምንም አልሆንኩም። ትንሽ ከሉሌ አርግዤ ነው። ትንሽ ከሉሌ አርግዤ ነው። አንቺ ሴትዮ አምሻል እንዴ? አረ ብዙ አመኝም፣ ደህና ነኝ። ጸበል እየጠጣሁበት ነው። ለምን ጥይት አትጠጭም? ይሻላል። አይ ጸበል ይሻለኛል። ሳይ ሉሌን ሀይበልኝ። በይ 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 በይ። ምን ማሙሽዬ? ውጪ ምን አየ? ውጪ ምን አየ? ኪሲንግ አላየም? አላየም? ማላየምሽ? ይኸው ያየውን ነገር ለአንድ ሰው ጥንፍሽ እላለሁ ብትል እንጎትን ይኸው ሲጥ አድርጌ ትንፋሽን ነው የማሳጥረው። በትንሽ ጊዜ ውስጥ 10,000 ፎሎወር ማግኘት ይፈልጋሉ? በአጭር ጊዜ ውስጥ
እንግዲያውስ ምን ያረግልዎታል? ትርፉ ስቃይ። ይሄ እኔ 10 ሺህ ደረሱ ቀጣይ ምን ልፖስት? ምን ይመቻቸው ይሆን? ይሰርቡኝ ይሆን? ምን ኮመንት ጻፉ? ትርፉ ይሄን ላይቀየር ወይኔ ምን ልፖስት? ብቻ ብቻ እንታውራለን። ዛሬ ምን ልፖስት? ዛሬ ምን ልፖስት? ዛሬ ምን ልፖስት ይያልክ መንገድ ላይ ይቅርብ ፎሎ እይ አሰርሽው ይቅርብ ግን ፎሎ አርኩ ቆማችሁ መሰለኝ። ኢስታክ አረጋቸው ኢስታክ ኢስታክ ያረጉብኝ ይጨንቃል። ከዛ እንደዚህ አይነት ቪዲዮ ትሰራለህ። እነሱም ያሉ ፎሎ አረጋሉ ደስ የሚሉት አው አው ይላሉ ገረመኝ ይላሉ። አብሮ አደጋችሁ አሪፍ ቤት አሪፍ መኪና ጥሩ ላይፍ ይኖራል። እናንተ ግን በዛ ላይፉ ምትቀኑ ምትበሳጩ ከሆነ ራሳችሁ መጠየቅ ይኖርባችኋል። ልጅ የሙላ ንብረት እስከሚያፈራ የት ነበራችሁ እንዴ? መርፌ ያሰጣም መርፌ ቢጠፋ መድኃኒት አታበለው? ይቀላል ነገር እኮ ነው። በቃ መርፌ ተሰካለ ልጅ አጣይነት አርግልኝ። መድኃኒቱን ይሆነ ቦታ ተሰጣለ። አረ ምን ወተት ነው በሻይ ተሰጣውና ካንተ ጋር ድድም ሳይሰጣ ይውላል። ምን ልታዘዝ? ምን ይምጣ? ምን ይምጣላችሁ? ማይ ምን አለ እስቲ? ጥሩ ጥሩ የሚባል አይደል? በርገር ይሁና ማይ በርገር ያል በር ተውሱን እሱን ተው እሱን ተው። ኬክ አምጣልን ለሱ። ሂድ ሂድና ምረጥ ሂድ ምረጥ። ችግር የለም ከምር ችግር የለም። ዝም አንዱን ዝም ብላ አምጣው። ዝም ብላ አንዱና ማል ነገር የለም። ሂድ ምረጥ። ና ና እጁን ያዝና ያሳየህን ይዘለት ነው። አብራችሁ ተነስ ተነስ። በዚህ እሺ እሺ እቺን አርግልኝ ባባ። እቺ ከላይ ያለችው ነው ሶማለክ አሪፉ መረቀ ጭርስ አርገ ነው የምትነሳው። ይወል ብታስተርፈው ይወል ቁጭ በል በቃ ያመጡለታል። ለርሶ ምን ይምጣሉት? የሚጠጣ የሚበላ ምን ምን ይምጣ? እንኳን ቢቀርብኝም እኮ ችግር ይወል የበላሃትን ትናገራለህ። በስቴ ለአባት ተናገር ብሬ ታበጣታል። 9 ጥብስ አምጣ። ሁለት ማከቶ ጥብስ ጥብስ 9 ጀምር ሌላ ወይ ደግሞ 5 ክትፎ። አዳር ነው ዛሬ እቃ የምታጠባት አዳር ማዘርዋ ማዘርዋ እንዴ ለምንድን ነው ዛሬ በጊዜ የመጣው? ናይስ ኩዌሽን። በትምህርት ቤቱ አይኪው የሚጠይቀውን ጥያቄ እ ማንንም በትምህርት ቤቱ ያልመለሰውን ጥያቄ ነው መልሼ መጥቼ ያቆራውሽ። እሺ ምንድን ነው ጥያቄው? ባለፈው የትምህርት ቤቱን ዳይሬክተር ማን ነው በድንጋይ ወርውሮ መላጣውን የመታው ብለው ጠየቁ። እና ምን ብለህ መለስክ? እኔ ብዬ መለስኩ። እዚህ ቁጭ ብለሃል አንተ ስንት ነገር ተፈጥሮ ምን ይፈጠራል? ነው የማላውቀው ነገር ፈጥሯል እንጂ ታይ ሰፈር ጃምባልጄ የሚባለው ምን ይመጣል? ይሄ አሁን ስመጣ 35 ሳንቲም ነው ስለብ። ምን 35 ሳንቲም ማለት እኮ ደጃችሁ ቤት ከጧት እስከ ማታ አሊያም አዳር የሚያዝናና ነው። ይገርማል እንዴ ኮነሪልን እኮ ቀጥቅጣቸዋል። የቱ ጋር ነው የቱ ላይ ነው የቱ ነው? ወደ ታች ነው። በአንድ መርከብ ላይ ሁለት ካፕቴን ኖር ያቀ ያዚ መጣው ይጠብቅ ይትወደድ ጆምቤ ማን ነበር ሲሆን ያልከ? ጃምባልጃ ወላጅም ጃምባልጃ አልቻልኩ። ታውቀኝ ነበር እኮ እንኳን ላንተ ቂጡላ ጣለ ድሩ ይላቦይቱም እንደማይመለስ ጆምቤ ሲመነጭበት የነበረው ሰፈር ጃምባልጃ ተቆጣጥሮታል። ባላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ እንዴ ባላንዴ ዴይ ባላንዴ ሴይ ባላንዴ ዴይ ባላንዴ ዴይ ሽክብ ያመረ ስወጣ ዘንጪ አይታይ ለማማለል ወዴ